አሁን ደግሞ በፋሽን ፕሮግራማችን ላይ ነው የምንገኘው። ያ ወደዛው እናልፋለን። አዝማሪነቱ ይቅርብሽ። አዝማሪነቱ ይቅርብኝ። ወደ ፋሽን ይበመለስ ሻለኝ። ወደ ፋሽን ተመለሽና ዛሬ እንደዚሁ ስለ ፋሽንና ስለ ራስን መጠበቅ ስለ ላይፍ ስታይል አስተምሪኝ እስቲ። በጣም ደስ ይለኛል። ወደ ፋሽን ፕሮግራማችን እንለፍ። የምንገኘው በፋሽን እና የኑሮ ዘይቤ ፕሮግራማችን ላይ ነው። በዛሬው ፕሮግራማችን ላይ እንግዲህ ባህላዊ ንቅሳት ምን ይመስላል የሚለውን ከተለያዩ ባለሙያዎች ጋር እናያለን። ከዛ በዘለለ ደግሞ አሁን ላይ እንደ ፋሽን ሆኖ በዘመናዊ መልኩ በሚለቁ ቀለሞች ቢሰራ ምን ይመስላል የሚለውን ራሴው እየሞከርኩኝ አሳያችኋለሁ። አብራችሁን ቆዩ። ፓፒ ታቱ ባላለው የዘመናዊ ታቱ ባለሙያ ነኝ። ታቱ ስራ ከጀመርኩኝ ከ10 አመት በላይ ሆነኛል። በአዲስ አበባና በአዳማ እየሰራሁ ነው ያለሁት። ስሜ አቤል ከበደ ይባላል፣ ወይም ቻፒ አርቲስት በሚለው ታወቃለሁ። እና የምሰራው የሰውነት ላይ ስዕሎችን ማለት ነው። የባህላዊ ንቅሳት ባህላዊና መንፈሳዊ ጠቀሜታ አለው። የተለያዩ ማለት ያለፍንባቸው ነገሮች ሊሆን ይችላሉ። በባህልም በጎሳም እንደ መለያነት የሚጠቀሟቸው የነበረ የንቅሳት አይነቶች ናቸው። ባህላዊ ንቅሳቶች የሚሰሩት ከሃይማኖታዊና ከባህላዊ አንጻር ነው እና እነሱም ሲሰሩ ያው በብዛት የሚጠቀሙት መስመሮችንና ዶቶችን። ወደ አፋር አካባቢ ስንሄድ በብዛት ሴቶቹ ጋር የፊታቸው አካባቢ ላይ የሚሰሩት ንቅሳቶች አሉ እና ያው የጾታም ለወንድ ለሴት ተብሎ የሚለያዩ አሉ። የባህላዊ ንቅሳት እንግዲህ እንደየቦታው እንደየባህሉ ይለያያል። ለምሳሌ ወደ ደቡብ አካባቢ ብንሄድ የተለያዩ ስለቶችን በመጠቀም ሹል ነገሮችን በመጠቀም ሰውነታቸውን በመቁረጥ የተለያየ ቅርጽ ይሰጡታል። ያኛው እንደ ውበት ነው፣ እንደ ባህላቸው ነው። ወደ ሰሜን አካባቢ ደግሞ ከሄድን ወደ ሰሜን ወይ ደግሞ ወደ አማራው ክልል ከሄድን ደግሞ የተለያዩ የባህላዊ ቀለሞችን በመጠቀም የተለያዩ ቅርጻ ቅርጽ እሾኮችን በመጠቀም መርፌዎች ሊሆን ይችላሉ፣ እነሱን በመጠቀም የተለያየ ቅርጻ ቅርጽ አንገታቸው ላይ እጃቸው ላይ ምናምን ነገር ይሰሩበታል። ያው እኛ ሀገር ብዙ ጊዜ ቦዲ ፔይንቲንግ የሚገኘው ወደ ኡሞ ቫሊ አካባቢ ነው፣ ወደ ሀመር ወደ ሙርሲ ምናምን አካባቢ ማለት ነው። ስለዚህ ሰሜኑ አካባቢ ነው ካልቸራል የሆነ ንቅሳት ያለው። ስለዚህ እኔ እየሰራሁት ያሉት ቦዲ ፔይንቲንግ ስለሆነ ያንን ቦዲ ፔይንቲንግ ከሰሜኑ ካለው ካልቸር ጋር ወይ ደግሞ እነዚህ ንቅሳቶች ጋር አንገት ላይ ምናምን የሚሰሩት እነሱን አንድ ላይ ኮምባይን በማድረግ ንቅሳቶቹ ኦልሞስት ቴምፖራሪ ወይ ደግሞ ቋሚ የማይለቁ ናቸው። ስለዚህ እኔ ደግሞ ጊዜያዊ በሆኑ ቀለሞች አንድ ጊዜ ተሰርቶ ወይ መታጠም እንዲችል አድርጌ በዘመናዊ መልኩ ለማስተዋወቅ ከሰሜኑ አርት ጋር አንድ ላይ አጣምረን እየሰራሁ ነው። ዲዛይኖቹ እንደየቦታው እንደየባህሉ ይለያያልና አሁን እንዳልኩትኝ ወደ ደቡብ አካባቢ ብንሄድ የተለያየ መስመሮችን በመስራት የራሳቸው የሆነ ትርጉም አላቸው። መስመሮቹ ሌላ አይነት ከለር አይገባበትም፣ ግን መስመሮቹን በመስራት ብቻ የተለያየ ዲዛይን ይሰራሉ። ወደ አማራ ክልልና ወደ ሰሜኑ ደግሞ ከሄድን ወደ ትግራይ አካባቢ የተለያዩ ዲዛይኖችን መስቀል ሊሆን ይችላል፣ የተለያዩ ነጠብጣብ መስመሮችን አንገታቸው አካባቢ እጃቸው ላይ በመስራት እነሱ እንደዚህ አይነት ስራዎች ይዘወተራሉ። ዲዛይኖቹ እንደዚህ አይነት ስራዎች ናቸው። አሁን ላይ በብዛት ቦዲ ፔንቲንግ እየሰራን ያለ ነው ኢቨንቶች ላይ ነው። አፍሪካን ኢቨንቶች ላይ ነው ስራዎቹን ለማሳየት እየሞከርን ያለ ነው። ምክንያቱም የሰውነት ስዕል የሚሰራው ኦኬዥናሊ መሆን አለበት። ኢቨንቶች ወይ ደግሞ ወቅቶችን ጠብቆ ለዝግጅቶች ወይ ለሞዴሎች እንደዛ ነው የምንሰራው። እና አሁን ላይ ጀስት ናይት ላይ ግሎ እንዲያደርጉ ወይ ደግሞ ግሎ የሚያደርጉ ቀለሞች አሉ፣ ኒዮን ሪያክት የሚያደርጉ ቀለሞች አሉ። እና እነሱን ቀለሞች በመጠቀም ሞር ናይት ላይ ደግሞ ሰው ያን ነገር ለኢቨንት ወይ ደግሞ ለእንትኖች ለዝግጅቶች ሞር ውበት እንዲያደርገው እና ባህሉን ሰውም ደግሞ በተለይ ባህሉን ይህን ንቅሳት የሚባለው ነገር ያው እየጠፋ ስለሆነ እኛ ሀገር ላይ የእናቶቻችንን ንቅሳት የሚሰሩትን እሱን አንገታቸው ላይ የሚሰሩትን ሴቶቹ ላይ በመስራት ያው ወንዶችም አሁን ላይ ብዙ አይደሉም እንጂ ያው እነሱም እየተሰሩ ትንሽ አክሴፕት እየተደረገ እየመጣ ስለሆነ ግሎ የሚያደርገው ለውበት ወይ ደግሞ ሞር ሰው እንዲያየውና የበለጠ ውበት እንዲኖረው ያደርገዋል። ዘመናዊ መሆን ይችላሉ ብዬ አስባለሁ፣ ወይ ደግሞ መሰራትም ይችላሉ ብዬ አስባለሁ። እኛ ጋር ያለ ንቅሳት ነው። ስለዚህ ያን ነገር በዘመናዊነት ቢመጣና በዘመናዊነት ቢሰራ የበለጠ ባህላችን እናሳድገዋለን እንጂ የምንገለው ወይ ደግሞ የምናጠፋው አይመስለኝም። የሚጸጸቱ ሰዎች አሉ፣ አብዛኛው ግን ወጣቶች ያው ፍቅር ላይ ያሉ ሊሆን ይችላሉ። ስሜታዊ የሆነው አንዳንድ ስራዎችን ይሰራሉ፣ ወይ የፍቅረኛቸውን ስም ሊሆን ይችላል፣ ወይ ፎቶ ሊሆን ይችላል።
ድንገተኛ ስሜታ የሆነ የሚሰሩት አስቦ የሚሰራ ሰው እንደዚያ ነገር አይደለም ግን ድንገተኛ በተለይ ደግሞ ወጣቶች አንደ ሪጂዮን ወጣቶች እንደዚያ ስታቶችን ይሳሳታሉና በአጭር ጊዜ ውስጥ ተጸጽተው አጥፋልን እናም ብለው ይመጡ አሉና ወጣቶች ናቸው በብዛት እኛ ያደረግን ያለ ነው ይሄን የሰውነት ላይ ስል የኛም አርት እንደሆነ ስለምናምንበት ኦሞቫሊ አካባቢ ያሉት ስራዎች ማለት ነው እነሱን ከሰሜኑ ንቀሳት ጋር አንድ ላይ እይታ ወይ ደግሞ ሰው ይሄንን ነገር እንዲለምደው የሰውነት ላይ ስዕሎች ወይ ፔይንቲንጎች የኛ ሀገር ባህል እንደሆነ ለማሳወቅ እሱን እየሰራና እየሞከርን ያለ ነው ብዙ ጊዜ ንቀሳት እንደማለት አዲስ እንደመጣ ወይ ደግሞ ከፈረንጆቹ እንደወረስተው አይነት ተደርጎ ይታሰባልና ንቅሳት ድሮ አባቶቻችን የሚጠቀሙበት የነበረ ነገር ነው ያው የተወሰኑ ዘመናዊ ያደረግናቸው ወይ የሆኑ የመጡ ነገሮች አሉ በማበረሰቡ ግን የሚታሰበው አሁን አዲስ የመጣ ነገር ሆኖ ነውና ከድሮም ባህላችን ነው የተወሰኑ ነገሮች እየተሻሻሉት እና ባህላችንን በተጠበቀ መልኩ እኛም ደግሞ ዘመናዊ ትንሽ ነገር ዘመናዊ ነገር ካላግለንበት አሁን ካለው ነገር ጋር ያስኬድን ትሩትሩ ነገሮችን እንሰራለን ወጣቶችም በዚህ አጋጣሚ ያው በተቻላቸው አቅም አሁን እንደውም ትሩትሩ ስራዎች እየመጡ ነው በቅርብ ጊዜ ላይ የእናቶቻቸውን ንቅሳት የድሮ ንቅሳት ባህላዊ ንቅሳት ራሳቸው ላይ መድገም ነገር አለ የመሰራት ነገር አለና እንደዚያን ነገሮች ቢበዙ ባህላችንን ከማስተበቅ አንፃር ጥሩ አስተዋጽኦ አለው ይያስባለሁ ዛሬው 2030 ፋሽን ፕሮግራማችን እንግዲህ የተመለከታችሁትን ይመስል ነበር። ሶስት አይነት የቀለም አይነቶችን ተጠቅመን የተለያዩ ዲዛይኖችንም ተጠቅመን ወደ እናንተ አድርሰናል። የመጀመሪያው እንግዲህ ኩልን ተጠቅመን ነበር የሰራነው። ኩል እንግዲህ እንደሚታወቀው ከበፊት ጀምሮ የነበረ ነውና የበፊቱን ባህል ለማስተዋወስ ያደረግነው ነበር። ሁለተኛ ላይ ደግሞ አሁን የመጡ ቀለሞችን ወይም ቦዲ ፔንት በመባል የሚታወቁትን በመጠቀም የተለያዩ ቦታዎች ላይ ስንሄድ ወይም ደግሞ ፎቶ ስንነሳ ልናደርገው የምንችለው አይነት አሳይተናችኋል። ሶስተኛ ላይ ደግሞ ቀለሙ በተፈጥሮ ጨለም ያለ ቦታ ላይ ሲሆን አሁን እንደምታዩት ራሱ ነው ግን ላይት ስለበራብኝና እኔን ይያያችሁኝ ስለሆነ ጎልቶ አይወጣምና በተፈጥሮ ጨለም ያለ ቦታ ላይ ሲሆን ደመቅ ብሎ የመታየት ባህሪ ያለው የቀለም አይነት ነውና ይሄንን ተጠቅመን ደግሞ እንደዚህ አይነት ቦታዎች ላይ ስንሄድ ልንጠቀማቸው ምንችላቸውን አይነት ዲዛይኖች አሳይተናችኋል ማለት ነው። እንግዲህ እንደወደዳችሁ ተስፋ እናደርጋለን። ሳምንት ደግሞ በሌላ ቆንጆ ጥሩ ፕሮግራም እንጠብቃችኋለን። ወደ ስቱዲዮ ልመልሳችሁ። ሰላሳዎች የዛሬው ፕሮግራማችን ያያችሁትን ይመስል ነበር። እንደተዝናናችሁበት ቆም ነገርም እንዳገኛችሁበት ባለሙሉ ተስፋ ነን። አዎ ሳምንት ለመገናኘት ቀጠሮ ይዘልን ለያየ ነው። አብረናችሁ የነበር ነው ሄመን ከበደና ጌታ ወሰፋ ነበር ከመላው የ2030 ፕሮግራም አዘጋጆች ጋር ማለት ነው። አዎ እንግዲህ ሳምንት እንደተለመደው ሙሉ ፕሮግራሞቻችንን ይዘን ወደ እናንተ እንቀርባለን። እስከ ሳምንት እንግዲህ መልካም ነው።